እሺ ሰላም እንዴት ናችሁ? ይህ የሲስኮ ኔትወርኪንግ የምንማርበት ተከታታይ ቪዲዮ ነው። እኔ ዘሪሁን እባላለሁ የሲስኮ ሰርቲፋይድ ባለሙያ ነኝ። በዛሬ ቪዲዮ ማስተምራችሁ እንግዲህ ስለ ስዊች ኢንተርፌስ ዱፕሌክስ እና ስፒድ ይሆናል ማለት ነው። ዱፕሌክስ ምንድነው? እንደዛውም ደግሞ እንዴት ኮንፊገር እናደርጋለን፣ እንደዛውም ደግሞ ስፒድ ማለት ነው በክላይንት ዲቫይስ ላይም ማለትም ኮምፒውተር ላይም እንዴት ኮንፊገር ማድረግ እንዳለብን አሳያችኋለሁ። ዱፕሌክስ እና ስፒድ ማለት ነው። ስዊች ላይም እንደዛው አሳያችኋለሁ ማለት ነው። እንግዲህ ስዊችን ስንጠቀም ወይንም ደግሞ ማንኛውንም የኔትወርኪንግ ዲቫይስ ስንጠቀም የዱፕሌክስ ሴቲንግ የምንለው ምንድን ነው? ከአንድ ዲቫይስ ወደ ሌላኛው ዲቫይስ ኮሚኒኬት ሲያደርግ አንደኛው ዲቫይስ ፖርት ላይ ኮንፊገር የምናደርገው አት ኤ ታይም ወይ መላክ ነው ወይ መቀበል ነው የሚችለው፣ ወይንም ደግሞ ሁለቱንም አት ዘ ሴም ታይም መከወን ይችላል ማለት ነው። ዱፕሌክስ ሴቲንግ የምንለው ባጭሩ ይሄው ነው ማለት ነው። ዲቫይሱ ለአንደኛው ዲቫይስ እየላከ አት ዘ ሴም ታይም ደግሞ መቀበል የሚችል ከሆነ ፉል ዱፕሌክስ ነው የምንለው። ነገር ግን የመጣለትን ሜሴጅ ከተቀበለ በኋላ የሚልክ ከሆነ አት ኤ ታይም አንዱን ብቻ የሚሰራ ከሆነ ሀፍ ዱፕሌክስ ነው የምንለው ማለት ነው። ስለዚህ እንግዲህ ዛሬ ይሄንኑ ፓኬት ትሬሰር ተጠቅመን እንዴት ኮንፊገር ማድረግ እንዳለብን አሳያችኋለሁ ማለት ነው። ከዛ በፊት ግን ወደ ፓኬት ትሬሰር ከመሄዳችን በፊት ይሄን ዱፕሌክስ ሴቲንግ ኮንፊገር ስናደርግ ማንኛውም የኔትወርክ ዲቫይስ ላይ ሶስት ኦፕሽን ነው የሚሰጠን ማለት ነው። ወይ በሀፍ ዱፕሌክስ ኮንፊገር እንድናደርግ ኦፕሽን ይሰጠናል፣ ወይ ደግሞ ፉል ዱፕሌክስ ኮንፊገር እንድናደርግ ኦፕሽን ይሰጠናል። እንደዛውም ደግሞ አውቶ ኔጎሽዬሽን የሚባል አለ ማለት ነው። እነኚህ ሶስቱም ሜተዶች ተጠቅመን ኮንፊገር እናደርጋለን ማለት ነው። እያንዳንዳቸው እንዳልኳችሁ ሀፍ ዱፕሌክስ የምንለው አት ኤ ታይም ወይ መላክ ነው ወይ መቀበል ነው የሚችለው። ፉል ዱፕሌክስ ስንል ግን አት ኤ ታይም መላክም መቀበልም ይችላል ማለት ነው። ሁለቱንም ስራ በአንድ ጊዜ መስራት ይችላል ማለት ነው። ይሄ አውቶ ኔጎሽዬሽን የምንለው ግን ምንድን ነው? ይሄ የአይኢኢ ስታንዳርድ ነው። ዲቫይዛችን ላይ እሱን አክቲቭ ካደረገ ወይንም ደግሞ ይሄን አውቶ ኔጎሽዬሽን ኢነብል ካደረገን እዚህ ጋር የምትመለከቱትን አይነት ሴቲንግ እናገኛለን ማለት ነው። ይህ እዚህ ፒክቸር ላይ የምትመለከቱት ከላይ ያለው እንግዲህ አውቶ ኔጎሽዬሽን ኢነብል ተደርጎ ነው ማለት ነው ፒሲው ላይ። እዚህ ጋር የተጻፉት ደግሞ ስፒዳቸው ነው እስከ 100 ሜጋቢት ፐር ሰከንድ፣ ይሄ እስከ 1000 ሜጋቢት ፐር ሰከንድ ሰፖርት ያደርጋል ነው። እንደዛውም በስዊች ሳይድ አውቶ ኔጎሽዬሽን ኢነብል አድርገን እያንዳንዱ ፖርት እስከ 1000 ሜጋቢት ፐር ሰከንድ ሰፖርት ማድረግ ይችላል ማለት ነው። ስለዚህ በሁለቱም ሳይድ አውቶ ኔጎሽዬሽን ኢነብል ካደረገን እንግዲህ ምንድን ነው የሚያደርገው ማለት ነው? በዚህ ስታንዳርድ መሰረት ኢፊሸንት የሆነ በጣም ማክሲመም ስፒድ ሊያገኝበት የሚችል ፕራዮሪቲ መርጦ ራሱ ሴት ያደርጋል ማለት ነው። አሁን የመጀመሪያው ፒሲ ላይ 10 ሜጋቢት ፐር ሰከንድ ነው። በስዊች ሳይድ ግን እስከ 1000 ሜጋቢት ፐር ሰከንድ ይችላል ማለት ነው። እንግዲህ አውቶ ኔጎሽዬሽን ኢነብል ተደርጎ ከሆነ ይሄኛው 10 እስከሆነ ድረስ አውቶ ኔጎሽዬሽኑ ምንድን ነው የሚያደርገው ማለት ነው? በ10 ሜጋቢት ፐር ሰከንድ ፉል ዱፕሌክስ አድርጎ ሴቲንጉን ሴት ያደርግለታል ማለት ነው። እዚህ ሁለተኛው ኦፕሽን ላይ የምታዩትም እንደዛው እስከ 100 ሜጋቢት ፐር ሰከንድ ሰፖርት ያደርጋል ማለት ነው ሁለተኛው ፒሲ። ስለዚህ ማክሲመም ስፒዱን በፒሲ ሳይድ ያለውን ይመርጥና ማለት ነው ፉል ዱፕሌክስ አድርጎ ምንድን ነው የሚያደርግልን ማለት ነው 100 ሜጋቢት ፐር ሰከንድ አድርጎ ፉል ዱፕሌክስ ያደርግልናል ማለት ነው። ይሄ እንግዲህ አውቶ ኔጎሽዬሽን እየተጠቀመን ከሆነ ወይንም ደግሞ አውቶ ኔጎሽዬት እንዲያደርጉ ሴት አድርገን ከሆነ ማለት ነው። እንደዛው ፒሲ 3 ላይ እስከ 1000 ሜጋቢት ፐር ሰከንድ ፉል ዱፕሌክስ አድርጎ ሴት ያደርግልናል ማለት ነው። ነገር ግን እስቲ ሁለተኛውን ፒክቸር ላሳያችሁና እዚህ ጋር ብንመጣ ግን በፒሲ ሳይድ እንግዲህ አሁን ማኑዋል ነው ኮንፊገር የተደረገው ማለት ነው። አውቶ ኔጎሽዬሽን ዲሰብል ተደርጎ ማለት ነው። በስዊች ሳይድ ግን በአውቶ ኔጎሽዬሽን ኢነብልድ ካደረግን ምን አይነት የዱፕሌክስ ሴቲንግ እናገኛለን የሚለውን እናያለን። ልክ መጀመሪያ ላይ እንደምታዩት እንግዲህ ይሄ ፒሲ እስከ 100 ሜጋቢት ፐር ሰከንድ ሰፖርት ያደርጋል። ማኑዋሊ ኮንፊገር የተደረገውም 100 ሜጋቢት ፐር ሰከንድ ነው። ስለዚህ የሚሆነው ምንድን ነው ማለት ነው? በስዊቹ ሳይድ ስፒዱ 100 የሆነና ነገር ግን ዱፕሌክሱ ምንድን ነው የሚሆነው ማለት ነው? እንደዚህ አይነት ሴቲንግ ከተጠቀምን ሀፍ ዱፕሌክስ ነው የሚሆነው ማለት ነው። ስለዚህ ይሄን በጥንቃቄ ሴቲንጎቹን ማወቅ መቻል አለብን፣ ማየት አለብን ማለት ነው። ነገር ግን እዚህ በፒሲ ሳይድ
100 ፉል አድርገን ማኑዋል ነው እዚህ ጋር ኮንፊገር እየተደረገ ያለው ብያችኋለሁ። በስዊቹ ሳይድ 100 ፉል ነው የሚሆነው። ይሄ ዱፕሌክስ ሴቲንግ አውቶ ኔጎሺዬት ሲያደርግ እንደዚህ ነው የሚሆነው ማለት ነው። እንደዛው በፒሲ ሳይድ ሃፍ ስፒዱን 10 ዱፕሌክሱን ሃፍ ካደረግ ነው። በእርግጥ ይሄ ፒሲ እስከ 100 ሜጋቢት ፐር ሰከንድ ስፒድ ይችላል። ነገር ግን ሃርድ ኮድ አድርገን 10 ሜጋቢት ፐር ሰከንድ ስፒዱን ካደረግን እንደዛው ደግሞ ሃፍ ዱፕሌክስ ካደረግን በስዊች ሳይድ ያለውን ደግሞ አውቶ ኔጎሺዬት እንዲያደርግ ካደረግን የሚመጣው ሪዛልት ምንድን ነው ማለት ነው? ስዊቹ ላይ 10 ሜጋቢት ፐር ሰከንድ ይሆንና ሃፍ ዱፕሌክስ ይሆናል ማለት ነው። እንደዛውም እንግዲህ እዚህ ጋር እንደምትመለከቱት የምንጠቀመው ሀብ ከሆነ የምናገኘው የዱፕሌክስ ሴቲንግ ምንድን ነው የሚሆነው ማለት ነው? ሌስ ሃፍ ዱፕሌክስ ነው የሚሆነው ማለት ነው። ይሄኛውን ጀስት ማወቅ አለብን ማለት ነው። ስዊች ከሆነ ግን ቅድም እንዳልኩኝ የዱፕሌክስ ሴቲንግ እና ስፒድ ሴቲንግ ማስተካከል እንችላለን። አውቶ ኔጎሺዬት የምናደርግ ከሆነ ማክሲመም ወይንም ደግሞ ኢፊሽንት የሆነውን ስፒድ ይወስድና ፉል ዱፕሌክስ ይሰጠናል ማለት ነው። በዚህ መሰረት እንግዲህ የሎካል ኤሪያ ኔትወርክ ስፒድ ማስተካከል እንችላለን። እንደዛውም ደግሞ የዱፕሌክስ ሴቲንግ ማስተካከል እንችላለን። እስቲ አሁን ወደ ፓኬት ትሬሰር እንሄድና እንዴት ኮንፊገር እንደምናደርግ አሳያቸዋለሁ ማለት ነው። ጀስት እዚህ ፓኬት ትሬሰር ላይ እንግዲህ ይህን ቶፖሎጂ ክሬት አድርጌያለሁ ቀደም ማለት ነው። እችኛዋ ፒሲ ላይ እዚህ ሎካል ኤሪያ ኔትወርክ ላይ ነው እንግዲህ አሁን ያልኳችሁን ሴቲንጎች ኮንፊገር የምናደርገው ማለት ነው። ስፔሲፊካሊ ስዊች እና ሌላ ኮምፒውተር ወይንም ደግሞ ኢን ዲቫይስ ላይ ተጠቅመን ነው ይሄንን ስፒዶች ኮንፊገር የምናደርገው ማለት ነው። ስለዚህ አሁን እዚሁ ስዊች ላይ እንገባና ዳይሬክትሊ ወደ ሲኤል ላይ ሞድ እንገባና ማለት ነው ኢነብል እንላለን። ከዛ ኮንፍቲ እንላለን ማለት ነው። ከዛ በፊት ግን እስቲ የትኞቹ ኢንተርፌሶች አክቲቭ እንደሆኑ መለየት አለብኝ ማለት ነው። ሾው አይፒ ኢንተርፌስ ብሪፍ ማለት አክቹአሊ ሌየር 1 እና ሌየር 2 ሴቲንጎቹን ለማየት ፈልጌ ነው እዚህ ጋር ማለት ነው። አፕ ያሉትን ማለት ነው። እነኚህን ኢንተርፌሶች ነው የምንጠቀመው ማለት ነው። አሁን ፋስት ኢተርኔት 0/1 ላይ ነው አንዱ ፒሲ የተሰካው፣ አንዱ ደግሞ ፋስት ኢተርኔት 0/2 ላይ ነው የተሰካው ማለት ነው። አንደኛው ወደ ራውተር ይሄዳ ነው ማለት ነው። ስለዚህ የፋስት ኢተርኔት 0/2 እንጠቀምና ቼክ እናደርጋለን። ኢንተርፌስ ሞድ ላይ ለመግባት ከዚህ በፊት እንዳስተማርኳችሁ ኢንተርፌስ ብለን ፋስት ኢተርኔት 0/2 እንላለን ማለት ነው። ኢንተርፌስ ኮንፊግሬሽን ሞድ ላይ ነኝ ያለሁት። ከዛ ዱፕሌክስ ሴቲንግ ኮንፊገር ለማድረግ ምንድን ነው የምንለው? ዱፕሌክስ እንልና ከዛ ኩዌሽን ማርክ አድርገን ያለውን ኦፕሽን ማየት እንችላለን ማለት ነው። ቅድም እንዳልኳችሁ አውቶ ከሆነ ራሱ ኔጎሺዬት እንዲያደርግ፣ ፉል ከሆነ አዘ ሴም ታይም ሴንድም ያደርጋል ሪሲቭም ያደርጋል ማለት ነው። ሃርድ ኮድ የምናደርገው እዚህ ጋር ፉል ዱፕሌክስ ብለን ኮንፊገር የምናደርግ ከሆነ እንደዛ ነው። ሃፍ ዱፕሌክስ ከሆነ ደግሞ አንዴ ይልካል አንዴ ይቀበላል፣ ግን አዘ ሴም ታይም አይደለም ማለት ነው። ሃፍ እና ፉል ዱፕሌክስ የምንለው ይሄ ነው። እስቲ ይሄኛውን ፉል ዱፕሌክስ ለማድረግ ጀስት ምንድን ነው የምለው ማለት ነው፣ ፉል ብዬ ኢንተር እላለሁ ማለት ነው። ምን እያለኝ ነው? ኢንተርፌስ ስቴት ዳውን ቼንጅ ስቴት ቱ ዳውን። እስቲ የትኛው ኢንተርፌስ እንደሆነ እዚህ ጋር እርግጠኛ መሆኑ የተሻለ ነው የሚሆነው። ኦኬ ይሄኛው የራውተር ሳይድ ስለሆነ እሱኛውን አንደን ማድረግ አለብኝ ማለት ነው። ፋስት ኢተርኔት 0/1 ላይ ነው ኮንፊገር ማድረግ ያለብኝ ማለት ነው። ይሄኛው ምንድነው ማድረግ ያለብኝ? ጀስት ከዚህ በፊት እንዳልኳችሁ ኮንፊገር ያደረግነውን ነገር ለማጥፋት ጀስት ኮንፊግሬሽኑን እንጽፈና ከዛ ከፊት ነው የምንጨምረው ማለት ነው። ከዛ ኢንተር እንላለን ማለት ነው። ስለዚህ አሁን ኢንተርፌስ ፋስት ኢተርኔት 0/1 ላይ እንገባና ዱፕሌክስ ፉል እንላለን ማለት ነው። ኢንተር። አሁንም ቼንጅ ቱ ስቴት ዳውን ነው የሚለኝ። ለምንድን ነው እንደዛ ያለው? እስቲ ለማንኛውም ሴቭ እናርገውና ራይት ለበላውና የፒሲ ሳይዱን የዱፕሌክስ ሴቲንግ ቼክ እናደርጋለን ማለት ነው። መጀመሪያ ወደ ፒሲው ገባና ኮንፊግ የሚለው ላይ ገባና ፋስት ኢተርኔት ላይ ገባለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ለምንድን ነው ዳውን የሆነው? ይሄኛው ባይ ዲፎልት ሃፍ ዱፕሌክስ ነው ያለው ማለት ነው። አውቶ ኔጎሺዬት አድርገው ምን ላይ ነው ያለው? ሃፍ ዱፕሌክስ ላይ ነው ያለው። ስለዚህ ይችኛዋን አውቶ የምትለዋን አንቲክ አረጋትና ከዛ ምንድን ነው ማረገው ማለት ነው፣ ፉል ዱፕሌክስ ላይ ክሊክ አረጋለሁ ማለት ነው። አሁን በሁለቱም ሳይድ ኮንፊገር አድርጌያለሁ ፉል ዱፕሌክስ አድርጌ። ስለዚህ አሁን በሁለቱም ሳይድ ኮንፊገር ስለተደረገ አክቲቭ ሆኖልኛል ማለት ነው። እዚህ ጋር መጥቼ ዳውን የነበረው ዳይሬክትሊ እኔ ቼክ ሳላረገው አፕ ሆነ ማለት ነው። ኢንተርፌስ ፋስት ኢተርኔት 0/1 አፕ ነው ያለው ማለት ነው።
ስለዚህ የዱፕሌክስ ሴቲንግ በዚህ መሰረት ነው ኮንፊገር ማድረግ የምንችለው። ግን መጠንቀቅ ያለብን አሁኑኑ እዚሁ ላይ እንዳያችሁት ማለት ነው አንዱ ሳይድ ሃፍ ዱፕሌክስ ሆኖ አንዱ ሳይድ ፉል ዱፕሌክስ ከሆነ አሁን ያጋጠመን ችግር ሊያጋጥማችሁ ስለሚችል እንደዛው በጥንቃቄ ነው ማለት ነው ይሄን ዱፕሌክስ እና ስፒድ ሴቲንግ ኮንፊገር ማድረግ ያለባችሁ ማለት ነው። በቀጣይነት እዚሁ ስዊች ላይ ሆነን ማለት ነው ስፒድ ኮንፊገር ለማድረግ ጀስት ስፒድ ብለን ከዛ እስከምን ድረስ ይችላል ይሄ ስዊች የሚለውን ማየት እንችላለን። እዚህ ጋር እንደምትመለከቱት እስከ 100 ሜጋቢት ፐር ሰከንድ ይችላል ማለት ነው። ስለዚህ ስፒድ ብለን የምንፈልገውን ስፒድ እዚህ ጋር እንሰጠዋለን ማለት ነው። ኢንተር። ከዛ በኋላ ጀስት ይሄው ነው ማለት ነው ስፒድ እና ዱፕሌክስ ኮንፊገር ማድረግ ማለት ሲስኮ ስዊች ላይ በዚህ መሰረት ኮንፊገር ማድረግ እንችላለን ማለት ነው። ከዛ አሁን የሰራነውን ራይት እናርገውና ዱ ራይት ልበልና ከዚህ ኢንድ ብዬ ልውጣና ፕሪቪሌጅ ሞድ ላይ ሆኜ ጀስት ማወቅ ያለብን አንድ ነገር ምንድነው አሁን የሰራናቸውን የዱፕሌክስ እና ስፒድ ሴቲንጎችን ለማየት አንድ የሚጠቅመን የሾው ኮማንድ ምንድነው ሾው ኢንተርፌስስ ብለን ከዛ ስታተስ ካልን የተሰራውን ስራ ያሳየናል ማለት ነው። እያንዳንዱ ፖርት ላይ አሁን እዚህ ጋር እንደምታዩት ማለት ነው ዱፕሌክሱ ፉል ነው። ስፒዱ 100 ሜጋቢት ፐር ሰከንድ ነው ኮንፊገር ያደረግነው ማለት ነው። እችኛዋን የሾው ኢንተርፌስስ ስታተስ የምትለዋን ብንይዝ የተሻለ ነው የሚሆነው ማለት ነው። አክቹዋሊ ሌላም የሾው ኮማንድ መጠቀም እንችላለን። ለምሳሌ ሾው ኢንተርፌስስ ብዬ ኢንተርፌስስ ከዛ ኮንፊገር ያደረግኩበትን የፖርት ኔም ሰጠዋለሁ ማለት ነው። ፋስት ኢተርኔት 0/1 ላይ ነው ኮንፊገር ያደረግኩኝ ማለት ነው። እዚህ ጋር የምናገኘው ስለ ፖርቱ በጣም ዲቴይልድ የሆነ ዲስክሪፕሽን እናገኛለን ማለት ነው። እችኛውም ሾው ኮማንድ በጣም አስፈላጊ ነች ማለት ነው። ሾው ኢንተርፌስስ ፋስት ኢተርኔት 0/1 ማለት ነች። ስለዚህ ኮንፊገር የተደረገው አሁን እዚህ ጋር እናገኛለን ማለት ነው። ፉል ዱፕሌክስ እንደዛው 100 ሜጋቢት ፐር ሰከንድ ኮንፊገር አድርገናል ማለት ነው። ስለዚህ እንግዲህ ለዛሬ ያዘጋጀውላችሁ ስለ ስፒድ እና ዱፕሌክስ ሴቲንግ ይሄን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ ትምህርት እስከነገናኝ ድረስ ደህና ሁኑ። ቻው።